የኢትዮጵያ የግብጽና የሱዳን የውሃ መስኖና ኤሌክትሪክ ሚኒስትሮች በህዳሴው ግድብ የውሃ ሞላል ዙሪያ ውይይት ለማድረግ በአዲስ አበባ ስብሰባ ጀምሯል። በውይይቱ ላይም ከሶስቱም ሀገራት የተውጣጡና 15 አባላት ያሉት ነጻ ሳይንሳዊ የጥናት ቡድን ያዘጋጀው ጥናት ውጤት ይቀርባል ተብሏል። ሚኒስትሮቹ እያደረጉት ያለው ውይይት በሀገራቱ መሪዎች የተቀመጠ አቅጣጫ መሆኑም ታውቋል። ውይይቱ ለሁሉም ሀገራት ተስማሚ ግኝቶች የሚፈልቁበት እንዲሆን እንደሚሰሩም ተወካዮቹ ገልጸዋል። ተመልካቾቻችን ውይይቱን ሲከታተል የነበረው ባልደረባችን አዝመራው ሞሴ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። አዝመራው እንደምናል። እስቲ በጉባኤያቸው ላይ በዋናነት የተነሳው የጥናት ውጤት ምን ይመስል ነበር? ምን ላይ ትኩረቱን ያደረገው? ሀገራት ውስጥ በዚህ ጥናት ውጤት የመስማማት እድላቸው ምን ያህል ነው? አመሰግናለሁ አልጋነሽ። እንግዲህ ጉባኤው እንደምታውቀው ካይሮም ካርቱም የተካሄደ ነው እና ይሄ ዛሬ በኢትዮጵያ መሪነት የሚካሄድ ነው። አዲስ አበባ ላይ የተጀመረው በዋናነት እንግዲህ ከሶስቱም ሀገራት አምስት አምስት ባለሙያዎች የተሳተፉበት ሳይንሳዊ የጥናት ቡድን ተቋቁሞ ነበር ከሶስት ወራት በፊት እና ይሄ ሳይንሳዊ ቡድን የህዳሴው ግድብ የውሃ ሞላል ሂደትን የሚከታተልና ጥናቱን የሚያቀርብ ነው። ውሃው እንዴት መሞላት አለበት፣ ምን ያህል ዓመት ሲፈጅበታል የሚለውን ጥናት የሚያቀርብ ነው እና እንደሚታወቀው ግብፅም ሆነ ኢትዮጵያ የተለያየ አቋም አላቸው በዚህ ጉዳይ ላይ። ግብፅ ለምሳሌ 15 ዓመታት በሞላ ጊዜ ውስጥ ውሃው መሙላት አለበት የህዳሴውን ግድብ የሚል አቋም እንዳላት የተለያዩ መረጃዎች ሲወጡ ነበር። ኢትዮጵያ ደግሞ በዛ ቢባል በሰባት ዓመታት ውስጥ ነው መሙላት ያለበት እንጂ ያን ያህል ይርቃል የሚል አቋም አላት እና አሁን እንግዲህ የእነዚህ ኮሚቴዎች ጥናቱን አቅርበው ምን ያህል ጊዜ መውሰድ አለበት፣ በምን ያህል ጊዜ ቢወስድ ሀገራቱን የማይጎዳ ይሆናል የሚለውን ነገር አቋም ይዘው የሚቀርቡበት ነው እና የጥናቱ ውጤት ምንድን ነው የሚያመለክተው? አሁን ዛሬ ለሶስቱ ሚኒስትሮች የግብፅ የውሃና መስኖ ኤነርጂ ሚኒስትር አለ፣ የሱዳን የውሃና መስኖ ኤነርጂ ሚኒስትር አለ፣ የኢትዮጵያም አለ እና እነዚህ አሁን በጥናቱ ይፋ ሲሆን ጥናቱ በዛ ላይ ይወያያሉ። ይሄ ጥናት ሀገራቱን ይጎዳሉ አይጎዳም የሚለውን ነው እና ነገር ግን አሁን ግብፅ ከያዘችው አቋም አንጻር፣ ኢትዮጵያ ከያዘችው አቋም አንጻር ጥናቱ ምንም ሆነ ምን በውሃ ሞላሉ ሂደት ላይ ይስማማሉ ተብሎ አይጠበቅም። ኢትዮጵያ እንደሚታወቀው በቅርብ ጊዜ ውሃ ሞልቶ መጠናቀቅ አለበት እስከ 7 ዓመት፣ ግብፅ ደግሞ እስከ 15 ዓመት ነው የምትለው እና ሱዳን በዚህ መድረክ ላይ የተላሰለሰ አቋም ነው ያላት። ዛሬም ሚኒስትሩ ሲናገሩ እንደሰማሁት ኢትዮጵያ የምታካሄደው ግድብ ሁሉንም ሀገራት ተጠቃሚ እንደሚያደርግ አምናለሁ። ስለዚህ እዚህ ለውይይት የመጣ ነውም ሀገሬን ወክዬ የመጣሁትም ስምምነት ላይ ለመድረስ ነው የሚሉት እና በተቃራኒ ግብፁ የውሃና መስኖና የኤሌክትሪክ ሚኒስትር ደግሞ ያሉት ምንድን ነው ኢትዮጵያ የእኛንም ጥቅም የእነሱንም ጥቅም በሚያከብር መልኩ እንደምታካሄድ አምናለሁ። ነገር ግን ጥናቱ የሚለው በእኛም ሀገራት መሪዎች ወይም በእኛ የታመነበት ከሆነ እኛም ለመስማማት ዝግጁ ነን። ግን ያንን የማጠቃለሉ ነገር የማካተቱ ነገር አሁንም እርግጠኛ መሆን አንችልም እና በዚህ ውይይት የተሻለ ግብዓት የምናገኝበት ይሆናል። ችግሮች እንኳ ቢፈጠሩ በቀጣይ ልንስማማበት የምንችለውን አቅጣጫ እናስቀምጣለን የሚል አቋም አላቸው። የኢትዮጵያ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሽ በቀለ ደግሞ እዚህ በዚህ አሁን ዛሬ ጥናቱ ይፋ ሲሆን ሁላችንም ላንስማማ እንችላለን። ነገር ግን በዚህ ጥናት ውጤት ላይ ተመስርተን ሀገራቱ በቀጣይ ምን ማስቀመጥ አለባቸው የሚለውን አቅጣጫ ግን ይዘን መውጣት እንችላለን እና ቀጣይ በምን መወያየት እንዳለብንም አቅጣጫ የሚይዝበት ይሆናል ብለዋል። እና በነገራችን ይሄ ኮሚቴ ሲቋቋም የሶስቱም ሀገራት መሪዎች በመሪ ደረጃ በፕሬዚዳንት ደረጃ ማለት ነው አቅጣጫ ያስቀምጡበት ነው። ይሄ ኮሚቴ ይቋቋሙና ቀጣይ ውጤቱን አይተን ከዛ በኋላ ድርድራችን እናካሄድ ነው ያሉትና ከዛ የተነሳ ውይይት ነው ዛሬ በአዲስ አበባ የቀጠለውና እንደሚታወቀው ከዚህ በፊትም የህዳሴው ግድብ በተመለከተ አማካሪ ቡድኖች ተቋቁመው ነበረ። ሁለት አማካሪ ቡድኖች ተቋቁመው ነበር። ነገር ግን ሀገራቱ በቂ መረጃ ባለመስጠታቸው ይሄ አማካሪ ቡድን ውጤታማ ሊሆን አልቻለም። ስለዚህ ይሄኛው አማካሪ ቡድን ውጤታማ ስላልሆነ ነው ይሄ የቡድን ተቋቁሞ እንደገና ጥናቱን አድርጎ እስኪ እንየው ውጤቱ የተባለውና አሁን እንግዲህ ዛሬ እስከ ማታም ሊያጠናቅቁ ይችላሉ፣ ነገም ሊወያዩ ይችላሉ። ነገር ግን ይሄ ጥናት ውጤት አሁን በሁሉም ሀገራት ተቀባይነት ይኑረው አይኑረው ማረጋገጫ ላይ የለም። ግን በቀጣይ ውጤቱን አስመልክቶ የኢትዮጵያ ውሃ መስኖና የኤሌክትሪክ ሚኒስትር መግለጫ እንደሚሰጥ ቃል ገብቷል። ስለዚህ በዛ መሰረት እኛም ቀጣይ መረጃው የምናደርስ ይሆናል። ዞሮ ዞሮ ግብጽና ሱዳን ኢትዮጵያ በጋራ ተጠቃሚነት ላይ እምነት እንዳላት ያምናሉ። በጋራ ተጠቃሚነት ላይ የሶስቱም ሀገራት አቋም ነው። ነገር ግን ውጤቱ አሁን የጥናቱ ውጤት ምክንያቱም እነዚህ አምስት አምስት የቡድኑ አባላት ከሶስቱም ሀገራት የተወጣጡ ናቸው። በተቻለ መጠን ነፃ እንዲሆኑ ተፈልጓል። ነገር ግን ያው የሀገራቸውን እንዲጎዳም የማይፈልጉ ስለሚሆኑ ሶስቱን የሚያስማማ ሀሳብ ይዘው ይቀርባሉ የሚለው ነገር ያው ጥያቄ የሚያስነሳ ነው እና ይህን አብረን የምናየው ይሆናል። አመሰግናለሁ። አመሰግናለሁ።